ሰላም ሰላም እንዴት ናችሁልኝ ውድ የቻናላችን ቤተሰቦች ሰላም ናችሁ ወይ በያላችሁበት ሰላማችሁ ይብዛልን ይሄ ማሪና የማሩ ቻናል ነው ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ የደውሉን ምልክት ተጭናችሁ በየጊዜው መልቀቀው ቪዲዮ እንዲደርሳችሁ ማለት ነው እኔ በብዛት መልቀቀው ያው ምግብ ነው አንዳንድ ደግሞ ለእናንተ ይጠቅማል ብዬ ማስበው ነገር ይዤ እመጣለሁ ከባለቤቴ ጋር አንዳንድ ቪዲዮዎችን እንሰራለን ያው ከምግቡ አሰራሩ በፊት ያው አንድ ያው መለው ያው እግዚአብሔር አሁን አስፈሪ ጊዜ ላይ ነው ያለነው ኢጣሊ በተለይ በጣም ነው የሚያሳዝኑት በደብዙ ሰው አልቋል በቃ በየቀኑ ብዙ መቶ ወደ ስንት ዛሬ ራሱ ትናንትና ላይ ወደ 700 ምናምን ሰው ነው በአንድ ቀን ያጡትና በቃችሁ ይበለን ፈጣሪ በቃ ጸሎት ነው የሚያስፈልገው ሌላ እንግዲህ እኛ ጠብቀነው እናመጣው ነገር አይደለም በርግጥ ግን በተቻለ መጠን መጠንቀቅ ያስፈልጋል ግድ ነው ያው ብዙ ወደ ውጪ ምናምን ነገር ብዙ እንዳንወጣ ተደርጓል ያው ብዙ ነገር አልተዘጋም በርግጥ ግን ብዙም አንወጣም በቃ ሾፕ ምናምን ነው የምናደርገው እንጂ እንደሌላው ኖርማል አካሄድ ኖርማል ጊዜ ትምህርት ቤት ምናምን መሄድ የለም ሀገራችንም ውስጥ እየገባ ነው እግዚአብሔር አምላክ በቃችሁ ይበለን የኢትዮጵያ አምላክ በቃችሁ ይበለን የሞትንም ነፍስ ይማርልን እና ወደ አሰራሩ እንሄዳለን ማለት ነው ያሉን ግብአቶች እንግዲህ ድፍን ምስር አለኝ አንድ ኩባያ ሩዝ እና ድፍን ምስሩን ትንሽ ይሄን ያረኩት ሩብ ምጥን ጨው አለኝ ሽንኩርት ዘይት ነው ያለው ከዛ ያው ምስሩን እንደዚህ አጥብና ታጥቧል እና ቀቀለዋለሁ መጀመሪያ ያው በጣም ሙከካ አድርጌም ሳይሆን ደና እንደዚህ በዚህ መልኩ ሲሆን ነው ያው ከራይዙም ጋር ስለሚበስል በጣም መብሰል የለበትም እንዳይቡካባችሁ ከዛ በእጄ እንደዚህ እንተነለዋለሁ ጠንከር ያለ ነው ግን ደና እንተነለም አሁን በዚህ መልኩ ቀቀለዋለሁኝ ቀቅ ያዘጋጅቻለሁ ማለት ነው ከዛ ሽንኩርቴን በዚህ መልኩ ከትፍና ሽንኩርቴን አበስላለሁ መጀመሪያ ከዛ ሽንኩርቴን እንደዚህ በሰል ሲል ዘይቴን እጨምራለሁ እና ሽንኩርቴ ሲበስል ዘይቴን ጨምሬ አብስዬ በዚህ መልኩ ሲበስል መጥቻለሁ ከዛ ራይዜን አጥቤያለሁ አንድ ኩባያ ሩዝ ነው ያረኩት እሱን እንጨምራለን ምስሩ ግን ያው ስለሚበዛ ትንሽ ነው ማድረግ ያለብን እኔ አልመጠንኩም ትንሽ ነው ሩብ ከሩብ የሚያነሰ ነው መሆን ያለበት ምስሩ ምክንያቱም ይበዛል ምስሩ ስንሰራ ስለሚበዛ ከሽንኩርቴ ጋር እንደዚህ ትንሽዬ ሰዓት ጠበስ አረጋለሁኝ ራይዙ ከዛ የቀቀልኩትን ድፍን ምስር እጨምራለሁኝ ውሃውን አጥልዬ አስቀምጨዋለሁ በውሃው ነው መጠቀመው ምስሩን አጠብዩዋለሁ በደንብ የቀቀልኩበትን ውሃ አጠቀመዋለሁ ጣሙ ካለዛ አይመጣም በምስሩ በጣም ነው የሚጣፍጠው በምስሩ ውሃ ሲሆንና በውሃ ሲሰራ አንድ አይነት አይደለም ከዛ ይሄውና የምስር ውሃ እሱን ጨምራለሁኝ ያው ምስር ውሃ ብዙ ከሆነ መለካት ትችላላችሁ አንድ ኩባያና ትንሽዬ ነው የሆነው ውሃውና ያው ከአንድ ኩባያ በላይ ብዙ ትንሽ አንድ ኩባያ ከትንሽዬ የምትሆን ነው መሆን ያለበት ምክንያቱም ውሃ እንዳይበዛ ማለት ነው ጨውን ጨምራለሁ ከዛም ከነዋለ እንደዚህ እስኪን ተከተክ ድረስ በዚህ መልኩ መንተክተክ ሲጀምር ጋዜን ቀንሷል የመጨረሻ ላይ አረጋዋለሁ ጋዜን የመጨረሻው ቁጥር ላይ እንደዚህ አርጌ በቃ ውሃው መጥቶ እስኪበስል ጠብቀዋለሁ ከዛ
ከጎኑ ዘይት እንደዚህ አግልና ሽንኩርት ደግሞ ግማሹን ሽንኩርት ነው የተጠቀምኩት የነበረው የቀረውን ግማሹን ደግሞ በሽሪ ሚሪ ቆርጬ እንደዚህ በዚህ መልኩ ተጠብሰዋለሁ ማለት ነው። እና ራይዚንግ ከጎኔ እንደዚህ አያዋለሁኝ እንደበሰለ እንዳልበሰለ ከፍቼ ቀስ ይያል እንዳይቦካ ግን አይቦካም። ውሃው ብዙም በቃ መጠነኛ ውሃ ስላረኩኝ አይቦካም። ትንሽ እየመብሰል እንትን ስለቀረው ጫዊን ቀምስና ትንሽ ውሃ ጨምርበታለሁ። ጨው ካነሰ ውሃ ላይ እንደዚህ ምን ጨምረው ውሃ ላይ መጨመር ይቻላል። በርግጥ ግን ያው መጀመሪያ ላይ መቅመስ ትችላላችሁ። ከዚህ በዚህ መልኩ በጋለው ድስት ላይ በጋለው ጋዝ ላይ እንዲበስል ያው ጋዜን አጠፋውና በዚህ እንዲበስል ተዋዋለሁ። ከዛ ሽንኩርቴ ጋር እንደዚህ መጥቼ ሽንኩርቴን በደንብ ነው የሚጠበሰው። ጥብስ ነው የሚሆነው። በቃ እንትን ብራውን እስከሚሆን ድረስ ነው ሽንኩርቱ የሚጠበሰው። እናንጠብሰዋለን በደንብ ሽንኩርታችንን። አሁንም በሰል ሲል ያው እመለሳለሁ በደንብ። በጣም ነው ቴስት ያለው። የሚገርማችሁ ሽንኩርቱ እንደዚህ ተጠብሶ ከራይዙ ጋር በጣም ልዩ የሆነ ጣፋጭ ማለት ጣዕም አለው። ይህን መስሎ ብራውን ሆኗል። አውጠዋለሁ አሁን ማለት ነው። ከዛ ራይዜም ደርሶ ቀዝቀዝ ብሏል። እዚህ ጋር በዚህ መልኩ እናቀርበዋለን ማለት ነው። ሰላጣ አለኝ። ከሰላጣ ክሰን ሲሆን በጣም ነው ሞር ደግሞ ይጣፍጣል። አሪፍ ነው። ጾመኛ ያልሆናችሁ ጾም የሌለ ወቅት ደግሞ በእርጎ በጣም እርጎ ከወደዳችሁ በእርጎም ይበላል። ቆንጆ ነው። ዮጉርት እና ራይዚን ሳህኔ ላይ እንደዚህ ያው ለውበቱ ለቫራይቲ ነው እንግዲህ። እዚህ ካዘጋጀን በኋላ ሳህን ላይ ማድረግ እንችላለን። በዚህ ስታይል ከዛ የጠበስነው ሽንኩርታችንን ከላይ እንደዚህ እናደርጋለን። እኛ ሰላጣዬን ደግሞ ያው ሎሚ ምናምን አድርጌበታለሁ። ሎሚ፣ ጨው እና ዘይት አለው። እሱን ካላወስን በኋላ ማበያም በዚህ መልኩ ሰላጣ በሰላጣ እናዘጋጃለን። ምርጥ ነው። ትወዱታላችሁ። ሞክሩት እናንተም እንደዚህ። ከዛ እንቀምሰዋለን። ራይስ ትጠላላችሁ? ራይስ ትጠላላችሁ? የእውነቴ ነው። በጣም በዚህ መልኩ ይህን ይመስላል። እንግዲህ በቃ በሌላ ቪዲዮ እስከምንገናኝ
ቸርን ሰንብት አመሰግናለሁ።